Menstruation. Menstruation ወይm የወር አበባ ወይm period ወይm በእንግሊዝኛ period ሴት ልጆች ሲያድጉና ወደ ጉርምስና እድሜ ወይm puberty ሲደርሱ ማለትም በአማካይ ከ10 እስከ 15 ዓመት እድሜ ባሉበት ጊዜ የወር አበባ ወይm period ይጀምራሉ። ሴት ልጅ ስታረግዝ በሰውነቷ ውስጥ የሚገኘው uterus ወይም ማህፀን ጽንሱን ወይም fetus የሚያድግበት ቦታ ነው። የማህፀን ወይም uterus ውስጠኛው ሽፋን ወይም endometrium በማደግ ላይ ያለውን ጽንስ ወይም fetus እየመገበና ሌሎች አስፈላጊ ነገሮችን እየሰጠ ይንከባከባል። ልጅ ግን ካልተጸነሰ ይህ endometrium ይፈርሳል። ይህ ሂደት period ወይም menstruation ወይም የወር አበባ ይባላል። በፔሪድ ጊዜ ደም እና ሌሎች ቲሹ ወይም ህብረ ህዋስ በቨጃይና ወይም በከረቤዛ በኩል ከሴቷ ሰውነት ይወጣል። የወር አበባ ከጥቂት ቀናት እስከ አንድ ሳምንት ድረስ ሊቆይ ይችላል። ስለ ወር አበባ ዑደት ወይም menstruation cycle ሲነገር ሰምታችሁ ይሆናል። ይህ ከአንድ ፔሪድ እስከሚቀጥለው ፔሪድ የሚወስደው ጊዜ ነው። በአማካይ 28 ቀናት ያስቆጥራል። እስቲ menstrual cycle-ን እንመልከት። ፔሪድ የሚመጣበት የመጀመሪያው ቀን የmenstruation cycle day 1 ወይንም አንደኛ ቀን ይሆናል። የuterus ውስጣዊ ሽፋን የሆነው endometrium መፍረስና መንጠባጠብ ይጀምራል። ከሶስት ቀን እስከ 8 ቀን ሊፈጅ ይችላል። ፔሪድ እንዳለቀ ማህፀን ወይንም uterus fertilize የተደረገ egg cell-ን ለመቀበል ከእንደገና መዘጋጀት ይጀምራል። ለማስታወስ ያህል egg cell የሚለቀቀው በሴት reproductive system ውስጥ ከሚገኘው ovary ወይንም እንቁልጢ ነው። ሴቶች ሁለት ovaries ነው ያሏቸው እና በuterus ቀኝና ግራ በኩል ነው የሚገኙት። የማህፀን ቱቦ ወይም ፋሎፒያን ቱብስ እነዚህን ኦቨሪስ ከዩተረስ ጋር ያገናኛሉ እናም ለኤክሴል መጓጓዣ መንገድ ሆኖም ያገለግላሉ። በተጨማሪም ፈርቲላይዜሽን ወይንም የኤክሴልና የስፐርም ሴል ውህደት በፋሎፒያን ቱብ ውስጥ ነው የሚከሰተው። በmenstrual cycle መሃል ላይ ወይንም በአማካይ በ14ኛው ቀን ላይ አንድ ኦቫሪ አንድ ኤክሴል ይለቃል። ይህም ሂደት ኦቪሌሽን ይባላል። የኦቪሌሽን ሂደት ኤስትሮጅን የተባለውን ሴክስ ሆርሞን ከኦቫሪ እንዲለቀቅ ያደርጋል። ኤስትሮጅን የማህፀን ውስጥ ሽፋን ወይንም endometrium እንዲወፍር እና ደም ስር እንዲዳብር ሌሎች የመሳሰሉ ለውጦች እንዲከሰቱ ያደርጋል። ከኦቪሌሽን በኋላ ኤግ ሴል በፋሎፒያን ቱብ ይጓዛል። ይህ ጉዞ የተወሰነ ቀናት ይፈጃል። ኤክሴል የለቀቀው ኦቫሪ ደግሞ ፕሮጀስትሮን የተባለውን ሌላ ሴክስ ሆርሞን መልቀቅ ይጀምራል። ፕሮጀስትሮን የማህፀን የውስጣዊ ሽፋን ወይም endometrium እንዲወፍር እና የፈርቲላይዝ ኤግ እድገትን ማሳካት እንዲችል ያደርጋል። ኤክሴሉ ፈርቲላይዝድ ከሆነ በማህፀን ውስጥ ወይንም በendometrium ውስጥ ይቀበራል ወይም implanted ይሆናል። እና ሴቷ ታረግዛለች። ያረገዘች ሴት ደግሞ ፔሪድ አይኖራትም። ኤክሴሉ ግን ፈርቲላይዝድ ካልሆነ ሴቷ አታረግዝም እና ኤክሴሉ መማሟት ይጀምራል። ሴቷ ስላላረገዘች የማህፀኑ የውስጣዊ ሽፋን ወይንም endometrium ስለማያስፈልግ ኦቫሪ ሴክስ ሆርሞኖቹን ወይንም ኤስትሮጅንና ፕሮጀስትሮንን መልቀቅ ያቆማል። ይህም endometriumu እንዲፈርስ ያደርጋል እና ሴቷ የወር አበባ ወይንም ፔሪዶን ትጀምራለች። እንደዚሁም ይህ ሳይክል ወይንም ዑደት ይቀጥላል። ታዲያ ከብዙ አመት በኋላ ሴቶች እድሜያቸው ሲገፋ በአብዛኛው ከ40 እስከ 50ዎቹ እድሜ ክልል ሲደርሱ የሴክስ ሆርሞንና የፔሪድ መዛባት ይጀምራል እና ቀስ በቀስ ፔሪዱ ያቆማል። ይህ ሂደት menopause ወይንም ማረጥ ይባላል። በmenstrual cycle ጊዜ የሚከሰቱትን ለውጦች የበለጠ ለመረዳት ይህ menstrual cycle ወደ 3 ቦታ ወይንም ወደ 3 phase ይከፈላል።
ከመጀመሪያው ቀን እስከ 8ኛው ቀን ድረስ ወይንም ሴት ልጅ ፔሪዮድን የምታይበት ቀኖች menstrual phase ይባላል። ፔሪዮድ ከሚታይበት የመጀመሪያው ቀን እስከ ovulation ቀን ድረስ ያለው ጊዜ ደግሞ follicular phase ይባላል ወይም proliferative phase ይባላል። በዚህ ጊዜ በኦቫሪ ውስጥ ለዛ ወር የተመረጡት follicle cells ወይም የዑደት ኤግሴል የሚያድጉበት እና ኤስትሮጂን ሆርሞን የሚለቀቅበት ጊዜ ነው። በተጨማሪም የፈረሰው endometrium ከእንደገና እንደ አዲስ የሚያድግበት ጊዜ ነው። follicular phase የሚያሳየን follicle cells የሚዳብሩበትና ኤግሴል የሚዘጋጅበትን ጊዜ ለመንገር ነው ወይም ለማመልከት ነው። proliferative phase ደግሞ proliferate ከሚለው ቃል የመጣ ነው። ይህም ቃል መባዛት ማለት ነው። ስለዚህ በproliferative phase ውስጥ endometriumው ይባዛና ማደግ ይጀምራል ነው የሚነግረን። ስለዚህ ሁለት ነገሮች እየተከሰቱ ነው። በኦቫሪ ውስጥ ለውጥ አለ፣ እንቁላሉ ኤክሴሉ የተዘጋጀ ነው ለኦቪሌሽን። በዩተረስ ውስጥ ደግሞ ኤንዶሜትሪየሙ እያደገ የበዛ ፕሮሊፈሬት እያደረገ ነው። ስለዚህ ሁለት ስም አለው፣ ፎሊኩላር ፌዝ እና ፕሮሊፈሬቲቭ ፌዝ። ከኦቪሌሽን ቀን ጀምሮ እስከ መጀመሪያው የፒሪየድ ቀን ድረስ ወይንም በአማካይ ከ14ኛው ቀን እስከ 28ኛው ቀን ሶስተኛ ወይንም የመጨረሻ ፌዝ ነው። ይህም ፌዝ ሁለት ስያሜ ያለው ሴክሪቶሪ ፌዝ ወይም luteal phase ይባላል። secrete የሚለው ቃል አንድ ነገርን ማስወገድ ወይንም መፍሰስን ይነግረናል። ስለዚህ ይህ ቃል ሚነግረን በዚህ phase ውስጥ period እንደሚኖር ነው። luteal phase ደግሞ ከovulation በኋላ በኦቫሪ ውስጥ የሚመጡትን ለውጦች የሚነግረን ነው። ኦቫሪው progesterone የሚባለውን ሆርሞን ያኔ ነው ማምረት ወይና መልቀቅ የሚጀምረው። ይህ ፕሮጀስትሮን ኤንዶሜትሪየም በጣም እንዲያድግ እንዲወፍር ያደርግና ለእንቁላል ለፈርቲላይዝድ ኤግ እንዲዘጋጅ ያደርጋል። ከዛ እርግዝና ከሌለ ያ የተዘጋጀው ኤንዶሜትሪየም ይፈርሳል ወይንም ሴክሪትድ ይሆናል። ስለዚህ ሴክሪቶሪ ፌዙ ይጀምራል ማለት ነው። ስለ ሜንስትሩዋል ሳይክል አሁን ተምረናል። አንድ ልብ እንድትሉት የምፈልገው ነገር ሴት ልጅ ካለ ወሊድ መከላከያ ሴክሹዋል ኢንተርኮርስ ውስጥ ተሳትፋ ለእርግዝና የማትጋለጥበት 100% አስተማማኝ የሚባል ጊዜ የለም። ምክንያቱም menstrual cycle በተለያዩ የኢንቫይሮንመንታል ለውጦች የተነሳ ሊቀያየር ይችላል። ነገር ግን በmenstruation cycle ውስጥ የማርገዝ እድል በጣም ከፍ የሚልበት ወይንም critical period ወይም ወሳኝ ጊዜ አለ እና ዝቅ የሚልበት ጊዜዎችም አሉ። እስቲ እዚህ ጋር የምታዩት menstruation cycle የአንዲት ሴት ልጅ ነው ብላችሁ አስቡና በየትኛው ጊዜ sexual intercourse ውስጥ ብትሳተፍ የማርገዝ እድሏ ከፍተኛ የሚሆን የሚመስላችሁ? ማለትም ወሳኝ ጊዜው የትኛው ነው ወይም critical period የትኛው ነው? ለማስታወስ ያህል fertilization egg cell እና sperm cell ሲዋሃዱ ነው ብለናል። እናም fertilization የሚከሰተው ደግሞ ማህፀን ቱቦች ውስጥ ነው ወይም fallopian tubes ውስጥ ነው ብለናል። ስለዚህ egg cell fallopian tube ውስጥ መቼ ነው የሚገኘው? ከovulation በኋላ ነው አይደለም? እና የተወሰኑ ቀኖች fallopian tube ውስጥ ይቆያልን ብለናል ቅድም። ስለዚህ ovulation ሊከሰትበት የሚችልበት ጊዜ አካባቢ critical period ወይንም ወሳኝ ጊዜ ነው እንላለን። ይሄም ጊዜ ከ10ኛው ቀን ወይንም period ከጀመረበት 10ኛው ቀን እስከ 18ኛው ቀን፣ እነዚህ 8 ቀኖች ውስጥ የማርገዝ እድል ወይም የዚች ሴት የማርገዝ እድሏ በጣም ከፍተኛ ነው። ሌሎቹ ቀኖች ደግሞ የማርገዝ እድል ይቀንሳል። ግን ሙሉ ለሙሉ ዜሮ የሚሆንበት ቀን የለም። እና ሁሌ እርግዝና ካልተፈለገ የወሊድ መከላከያ መጠቀም አስፈላጊ ነው። በሚቀጥለው ቪዲዮ ላይ ስለተለያዩ የወሊድ መከላከያ መንገዶች እናያለን።